ፕሮዲሰርስ ኮሚኒቲ እንዴት ናችሁ? ሊንክስ ነኝ። እንኳን ወደ ሊንክስ ቤት በሰላም መጣችሁ። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ እንጀምራለን። ለቻናሉ ነባር ከሆኑ ደግሞ ላይክ በማድረግ ብታበረታቱኝ ደስ ይለኛል። ዛሬ ዳብስቴፕ እናየው የተለያዩ ጥያቄዎች ቀርበውልን ነበረ። ዳብስቴፕ ፓኩን እንዴት እንደምንጠቀም እና ደግሞ ዳብስቴፕ ላይ የተለያዩ ዛሬ ተገናኘ ነው። ከዚህ ቀጥሎ የተለያዩ ኤፒሶድ ይኖራል። ዳብስቴፕን ኢንዲፕ በጣም ነው የምናየው። በደንብ ዳብስቴፕ ምንድነው፣ እንዴት ምንሰራው አሪፍ ነው፣ ሳውንድ ዲዛይኒንግ፣ ሳውንድ ሴሌክሽን ሁሉን ነገር ነው የምናየው። ድራም ሮሎቹን በጣም አሪፍ ድራም ሮል ትሪኮችን ሁሉ እናያለን። ሶ አብራችሁን ቆዩ ከሊንክስ ቤትዝ ጋር። ሶ መጀመሪያ የምንጀምረው ፓኩን ዳውንሎድ ከማድረግ ነው። ሶ ሊንክስ ቴሌግራም እንትናችን ላይ ቻናላችን ላይ ትገባላችሁ። ኦቨር 221 221 ደርሰናል። በጣም ደስ ይላል። ሰብስክራይበሮችም እንደዛ ደርሰናል። 220 ደርሰናል። በጣም ደስ ይላል። 100 ላይ ነበርን፣ አሁን 220 በጣም ደስ ይላል። አሁን ወደ እንትን እንገባለን፣ ወደ ቪዲዮ እንገባለን። ይሁንና ፓኩ በጣም ስታንዳርድ በሆነ እንትን ነው ያወጣ ነው። እንደዚህ ራሱ ያለ አይመስለኝም። ሶ አሁን እዚህ ጋር ፋይሉ አለ ዶት ራር ፋይሉ አርቺቭ እዚህ ጋር አለ። ይሄን ዳውንሎድ እናደርገዋለን። ሶ ይሄን ዳውንሎድ ስናደርገው የት ላስቀምጠው ይልሃል። እኛ የምንፈልገው ፒክቸርስ የሚለው ላይ ዳውንሎድ እንዲያደርገው ነው። ሶ ይሄ ዳውንሎድ ያደርጋል። ከዛ ኢንስትራክሽን አለው። ኢንስትራክሽኑ ምን ይላል? download the rar file and extract using winrar and open flp file to produce dubstep ይላል። ፓስዋርዱ ሊንክስ ቤትዝ ይላል። ሶ አሁን ዳውንሎድ ሆኖ አልቋል። ከዚህ እንወጣለን። ፒክቸርስ የሚለው ፎልደር ውስጥ ይሄው አግኝተነዋል። ዳውንሎድ ሆኗል ማለት ነው። ኤክስትራክት ስናደርግ ያለን የምትሉ ሰዎች አጋጥማችሁኛል። ይሄ ነገር የሚፈጠረው በዊንዶውስ ወይም በአፕል በማክ የራሱ ኤክስትራክት ስታደርጉት ይሄ ነገር ሊፈጠር ይችላል አንዳንዴ እንጂ በዊንዶውስም በማክም የተሞከረ አርቺቭ ነው። በደንብ ይሰራል። ሶ አሁን ኤክስትራክት ፋይል ሲር ስንለው ፓስዋርድ ይጠይቀናል። ፓስዋርዱ ሊንክስ ቤትዝ ነው። እንደዚህ ይኸው ይታያል ፓስዋርዱ። ኦኬ ስንለው ኤክስትራክት ሆኗል። ፎልደር ይመጣልናል። እሱ ውስጥ እንገባለን። ስንገባ ሶ ሲከፍት የሚከፍተው ላይክ እንደ ኖርማል የፊልድ ስቱዲዮ ቴምፕሌት ፍሬንድሊ የሆነ አከፋፈት ነው የሚከፍተው። እንደዚህ ይከፍታል። ሶ እንገባለን ማለት ነው። እንገባና የራሳችን ፊልተር ግሩፕ አድ እናደርጋለን። የተለየ ነገር ለመስራት እንሞክር። ድራምስ ብንለው አሪፍ ነው። ከዛ ሳምፕለር ሳይድ ቼን የምናደርግበት ሳምፕለር እንወስዳለን። ሳምፕለሩን ስም እንሰጠዋለን ድራምስ ብለን፣ የሳይድ ቼኑን ስም ድራምስ ብለን እንሰጠዋለን። ሶ አሁን ሬዲ ነን ማለት ነው ለመስራት። ሶ እዚህ ጋር እንገባና እንደነገርኳችሁ ይሄን ቴምፕሌት ፓክ የሚረዳ አሪፍ ፓክ አግኝቻለሁ ብያችሁ ነበረ። ቬንጀንስ ኢሴንሻል ዳብስቴፕ ቮሊዩም 2 ይባላል። እሱ ነው የምንጠቀመው። ውስጥ እንግባና የተወሰነ ነገር ለመጠቀም እንሞክር። ከኪክ እንጀምር። አሪፍ ሳውንዶች አሉት። ፖስት አድርጌዋለሁ ቴሌግራም ቻናላችን ላይ ገብታችሁ ማየት ትችላላችሁ። ኪክቺን ብንወስድ ክላፕ እናድርግ። ስኔር ሳይሻል አይቀርም። ሪቨርብ ያደርጋል፣ ደስ ይላል። እንትን ደግሞ ሃይሃት ደግሞ እቺ አሪፍ ናት። ይሄም ቆንጆ ብዙ ሳልፈልግ ያው እንዴት መጠቀም እንችላለን። እንደገና ደግሞ አሪፍ የሆነ ድራም ሮል ዩኒክ የሆነ ድራም ሮል እንዴት ነው የምንሰራው የሚለውን ነው ማሳያችሁ። አንድ ነገር ምነግራችሁ ነገር ዳብስቴፕ ላይ ዋናው ነገር ዩኒሲቲ ነው። በቃ ዩኒክ የሆነ ነገር መስራታችን ነው። እኛ አሁን እዚህ ጋር የምንሰራውን ትራክ
ዩኒክ የሚያደርገው አንድ ነገር ያስፈልገናል ማለት ነው። ሶ ያን ነገር መስራት የምንችለው ደግሞ ራሳችን ነን። ከፓተርን 1 ወደ ፓተርን 2 ስንሄድ የሆነ ዩኒክ የሆነ ነገር ማየት አለባቸው ሲሰማ ማለት ነው። ያኔ በጣም ለየት ያለ ይሆናል ማለት ነው። የምንሰራው ሀልፍ ታይም ቢት ነው እንደዚህ። ከዛ እቺ ላይ ነው አሁን ክሬቲቪቲው የሚመጣው። ሶ ክሬቲቪቲው የሚመጣው እዚህ ጋር ነው ማለት ነው። ስቴፕስ ብናደርግ በቃ ሰራ ነው። ደብስቴፕ እንደዚህ ነው ቢቱ። እዚህ ላይ ግን እኛ ክሬቲቭ መሆን እንችላለን። ሶ እሱን ማድረግ የምንችለው ደግሞ እኛ ስለሆነ ላይክ እንደዚህ ነገር ብንሰራ ከዛ ሌላ ሃይሃት አምጥተን ነበር። እሱን ደግሞ እዚህ ጋር ብንጨምር እንደዚህ ለየት ያለ ነገር ሰራ ማለት ነው። ከዚህ በላይ ደግሞ ለየት ማድረግ ከፈለግን ደብል ነገር ዳን ነገር እንደዚህ ይሁን እንደዚህ አሪፍ ነው። ሶ ፓተርን 1ን እናስገባለን 4 እንደዚህ። ከዛ ላይ ይሄ ሜክ ዩኒክ እንበለው። በቃ ዋናው ነገር ደብስቴፕ ላይ ነገራችኋለሁ ዩኒሲቲ ነው። ዩኒክ የሆነ ነገር መስራታችን ነው። ከፓተርን 1 ወደ ፓተርን 2 ስንሄድ ለየት ያለ ነገር ከሰማን በቃ እሱ ነው ዋናው ነገር። ሶስት እንስማ በጣም አሪፍ የሆነ ድራም ሮል ሰራ ማለት ነው። ይሄ አንዱ ትሪክ ነው። ሶ አሁን ወደ ሳይድ ቼኒንጉ ነው የምንገባው። ሳይድ ቼን ማድረግ እንጀምራለን ማለት ነው። ፈርስት ሶስቱን አንድ ሚክሰር ላይ ወስደን እንከታቸዋለን። ያን ማድረግ ይጠበቅብናል። ከዛ ላይ ስንቀጥል ኪኩን እንከታለን። ኮንትሮል ፕላስ ኤልን ነው የምጠቀመው። እነዚህ ሾርት ከቶች በደንብ ፋሚሊያር ስለሆነ ላይክ አሁን አሴ ቢጊነር ሳይሆን ኖርማል ነገሮችን እየዘለልን ብንማር ችግር የለውም በሚለው ነው እንጂ ኮንትሮል ፕላስ ኤል ነው የምጠቀመው እነዚህ ለማድረግ። ላይክ ሌላ ነገር የለውም። ዲፎልት እናድርገውና እዚህ ጋር ነገር ብናደርገው አሪፍ ነው። ሶ ሁሉም ቦታውን ይዟል ማለት ነው። ሁሉም ቦታውን ይዟል። ትራክ 11 ይላል ግን 4 ላይ ነው ያለው። ሶ አልቋል። ይሄኛውን 2 ነው፣ ይሄ 3 ነው፣ ይሄ ደግሞ 4 ነው። በቃ ሶ ቼክ እናድርገው። ሶ አሁን ወደ ሳይድ ቼኒንጉ ስንመጣ ሃይሃቱን እንቀንሰዋለን። ሶ ስኔሩን ደግሞ የተወሰነ እዚህ ድረስ ብናደርገው ኪኩን አንቀንሰው አሪፍ ይሆናል ማለት ነው። ከዛ ሳይድ ቼኒንጉ ላይ ስንመጣ እንደዚህ ነው ሳይድ ቼን የምናደርገው። ሳይድ ቼን አደረግናቸው ማለት ነው። ሶ እዚህ ጋር ሊሚተር እንጨምራለን። ፍሩቲ ሊሚተር ኮምፓክት ሞድ ላይ ሳይድ ቼን ዋን ላይ እናደርገዋለን። ታይርስ የሚለውን እዚህ ድረስ፣ ኒ የሚለውን ደግሞ እዚህ ድረስ ካደረግነው ዌል ጋድ ሳይድ ቼን ማለት ነው። ሳይድ ቼኑን በትክክል እንዳገኘ ነው ዌቭ ያሳየናል። አያችሁት? አግኝተነዋል ማለት ነው ሳይድ ቼን። ሶ ሚክሰር ላይ ፍሩቲ ሶፍት ክሊፐር እንጨምራለን። ቢጋራ ዲስቶርት ሶ እሱን እንጨምራለን። ሶ በአሁኑ ኤፒሶድ ያሳየዋችሁ ነገር በጣም ቀላል ነው ብዬ አስባለሁ። ለየት ያለ ድራም ሮል እንዴት እንደምንሰራና እንትን ነው ሳይድ ቼን እንዴት እንደምናደርግ ነው ያሳየዋችሁ። እንዴት ሊሚተር አዳርገን ሳይድ ቼኑ እንዴት እየሰራ እንደሆነ ቼክ አደረግን። እነዚህ ነገሮች አሳየዋችሁ። በቀጣይ 3 አይነት የሳውንድ ዲዛይኒንግ እንትኖችን አሳያችኋለሁ። እሱን ሃይላይት እናድርግ እስቲ። ሶ የተወሰነ ሃይላይት እናድርገው። ቀጣይ ሳውንድ ዲዛይኒንግ የምንሰራው እንደዚህ አይነት ሳውንድ እንዴት እንደምንሰራ ነው።
ሶ እንደዚህ አይነት ነገር የምንሰራበት ፕላጊን ሲረም ነው። ስለዚህ ሲረም ከሌላችሁ አስቀድማችሁ ንገሩኝና እሱን ጭነዋለሁ እንትን ላይ ቻናል ላይ ሶ ዳውንሎድ ታደርጋላችሁ ማለት ነው። ሳውንድ ዲዛይኒንግ ነው የምናየው። 3 አይነት ሳውንድ ዲዛይኒንግ ነው የምናየው። እስቲ ስሙት። ኦኬ እስቲ እነዚህ ነገሮች እንዴት እንደምንሰራ ነው በቀጣይ የምናየው እና ደግሞ በተመሳሳይ ሙሉን እንደዚህ እንዴት እንደምንሰራ ነው የምናየው በቀጣይ። በቀጣይ ከዚህ ቀጥሎ ያሉትን ነገሮች ነው የምናየው። ያው እንደነገርኳችሁ የ15 ደቂቃ ቪዲዮስ ነው ኖርማሊ የምሰራው እኔ ሶ ለዛ ብዬ ነው በፓርት የከፋፈልኳቸው። ሳውንድ ዲዛይኒንግ ግን ለብቻው ላሳያችሁ ስለፈለኩኝ እና ረጅም ቦታ ሰዓት ይዘን እንድንሰራው ስለፈለኩኝ ነው አሁን ድራም እንትኑን ብቻ ያሳያችሁ። ሶ ከኛ ጋር አብራችሁን እንድትቆዩ በአክብሮት እጠይቃለሁ። ሊንክስ ቢትስ ይቀጥላል። ኢትዮጵያ ኢንተርቴይንመንት አውት